የውሎ ሰዓታችን ላይ ነው የምንገኘው። የዛሬ ውሎሽ ከማጋ ነው? የዛሬ ውሏችን እንግዲህ የማግኘት ጥጉ መስጠት ነው ይባላል አይደል? ትክክል። ወገኖቹን እያስተባበረ ከሚሰጥ ከሚረዳ አንድ ወጣት ጋር ውሎ አድርገናል። ተከታትለን እንመለስ። ሰላም ለዚህ ቤት። ደህና አደራችሁ? እንዴና የማናት ቆንጆ ልጅ ሰላም እንዴ ማን ነው ስምሽ? አስያ ደህና ነሽ? አንቺስ? ደህና እንዴ ነሽ? እንኳን አደረሳችሁ። እንኳን አደረሳችሁ። ሰላም እንዴ ናችሁ? የነዚህ ቆንጆ ልጆች አባት ነህ? በጣም ደስ ይላል። በወረ ያዘችን እኮ እንታወቅስት። እሺ ኑሮ ትርኪ ኑሮ ባላለው ኑሮ ለለውጥ እንስራ በቆ አድራጎት ድርጅት መስራች ነህ። ትንሽ ደስ ንገረን እስቲ። ለለውጥ እንስራ የልማትና መረጃ ድር ከየሲርላና ጋር በመተባበር። የሲርላና ምንድነው? የሲርላና ማለት ያው አረብኛ ቋንቋ ነው። ያው ያንድ ስራ ስኬቱ ጉልበቱ ገንዘቡ ሳይሆን አላህ ሲያሳካ ነውና ያሳካልን ለኛ ለጀመር ነው ስራ ያሳካልን ብለን የሲር ለና በሚል ነው በሲቪል ማህበራት መንግስት በኩል ይሄንን ፍቃድ ያወጣነውና ከዛን ጻር ያው ጥቅምት 18 2009 የተመሰረተ ነው። እርግጥ ከ1998 ጀምሮ የተሰሩ ስራዎች አሉ እና አሁን 2009 እንደ ኢትዮጵያ አቆጣጠር ለለውጥ የተለያዩ መልካም ስራዎች እየሰራን ነበር። ከዚህ በኋላ ደግሞ አገር አቀፍ ስራዎችን መስራት ስላለብን በሚል ደግሞ ወደ ቻሪቲ ኦርጋናይዜሽን በሲቪል ማህበራት ፍቃድ አውጥተን እየተንቀሳቀስን እንገኛለን። በዋናነት ያው መስራቾቹም በአብዛኞቻችን ሙስሊሞችም ስለሆነ የኢቲም ጉዳይ እንደ ሃይማኖት አስተምሮት ከበድ ያለ ቦታም ስላላባቱን ያጣለች ለየት ባለ መልኩ በተለይ በነሱ ላይ ነው የምንሰራው። ያ ደግሞ የበለጠ ያደረገው እኔም በሰባት አመት የኔ አባቴን ያጣውትና አባት ማጣት የበለጠ ከባድም ስለሆነ ያንንም መነሻ አድርገን እኛ የየነውን ላይፍ እንዲያውም ፈልግም ያዩም አይደለም አልሐምዱሊላ በጥሩ ኔታ ልጆች ያደጉን ያሉት። ከዚህ ውጪ አረጋያን አሉ እንዲሁም ወጣቶች አሉ። ወደ 16 አይነት ስራዎችን ነው የምንሰራው። በጣም ጥሩ። እንግዲህ አሁን የአረፋን በዓል ምክንያት በማድረግ ዛሬ ውሎችን ከአንተ ጋር እናደርጋለና ምንድነው የየቀን ውሎክ? እንግዲህ ያው ዛሬ ዋናው ኢዱ ነው። ያው የናት የቤተሰብ የሚስት ከልጆች ጋር መታሰለፊያቸው ሰዓቶች አሉ። የአረፋ በዓል እንግዲህ በጣም ከሌላው ኢድ የሚለየው ሶስቱም ቀን አያመል አክል ወሹርብ ወዚክር ይላል። የመብላት የመጠጣት በተቃራኒው የመብላትም የመጠጣትምና ጌታችንን አላህን እናስተውስበት ሶስቱንም ቀን ደግሞ ዚክር ያደረግን አላህን ያስተውስን የምንሄድበት ትልቅ አጋጣሚ ነውና ሶስቱ ቀን ስራ እንሰራለን። የሙሉ ጊዜ ስራ ነው ወይስ ከስራ ጎን ለጎን ነው የምትሰራው? የግሌ ራሴ ስራ አለ። በጣም ደስ የሚል ማህበራዊ ተሳትፎ ነው። ቀደም እንዳልከው እንግዲህ ሁላችንም የራሳችን ግዴታ አለብን። ሲኖርን ወደ ማህበረሰቡ ተጠግተን ምን ጎደላችሁ ምን ይላችሁ ይያል መተጋገዝ ያለብን ነገር አለ እንደዚህጋና ደስ የሚል ማህበራዊ ህይወት ላይ ነው የምታሳልፈው። እኔም ዛሬ አብሬክ ስለሙል ደስ ብሎኛል። ወደ ስራችን ይልና ደግሞ ቀሪውን እየዋልና ይዋል ችግር የለም። እዚህ አሁን ምንድነው የምንሰራው? እዚህ እንግዲህ 439 ቤተሰቦች እናቶች የተደረገላቸው የኢድ ስጦታ አለ። 1443ኛው የኢደል ፍጥር ሙሉ ልጆች ነበር ያለበስነው። በርግጥ እነሱም ለብሶም ዛሬ እናያቸዋለን። አሁን ደግሞ ለአረፋ የዛሬው በዓል ደግሞ እሷስ ማናላት በሚል ማን ያለብሳታል እሷን በሚል ባደረግነው እንቅስቃሴ የ1 ሚሊዮን 106000 ብር ለእናቶቻችን ሙሉ ጫማና ልብስ ስጦታ ተደርጎላቸዋል። አልብሶ ብቻ ከመንሰጠው ከመንሸኛቸው ለምን ደሞ ሪፍሬሽ የሚያደርግ ፕሮግራም እናደርግም ብለን አዳራሹ ላይ ፕሮግራም አለ። በዓልን በዓል የሚያስብሉት ነገሮች ፕሮግራም አለ። ለብሶም ደሞ ኢዳቸውን የኢድ ልብሳቸውን እናቶችም
ለኢድም የለበሱ ልጆችም አብረን አገኛቸዋልና አዳራሽ ስንገባ እንድራታችሁ የሚያፈክሩ በስምናም ለተከታዩ ዙሪያ ብቻ ነው ወይስ ሁሉንም መምለስ ያጠቃል? በጎ ስራ እንደምታቀዩ ሃይማኖት የለው ዘርም የለው ማንንም ሰው መጥቶ ስከተቸገረ ድረስ የማይደረግለት ነገር ምንም የለም። ግን ያው እኛ በወሬም ብቻም ሳይሆን ብዙ ክርስቲያኖችም አብረዋሉ። በዓል ደሞ ሲደርስ ከነሱም ደሞ አንድ በዓል የገና በዓል ደሞ የሚደረግላቸው ነገር አለ። አዎ እንደዚሁ ፕሮግራም ተደርጎላቸው በዓሉን የሚመለከት ነገር ፈጽሞላቸው ለነሱም አንድ ነገር ይደረግላቸው። ለሌላው የተደረገው ሁሉ ለአንዱ አይቀርም። በጣም ደስ ይላል። በጣም ያው ተሰፍቶላቸው ከመጣ በኋላ ስማቸው አያይዘንላቸው ልብሳቸው እዚህ ሆኖላቸው ይሄ ተሰፍቶ የመጣው ልብሳቸው ነው። ይሄ ደግሞ ገበያ ላይ ወጥቶ ተገዝቶላቸው አብሮ ከላይ ጣል የሚያደርጉት ነው። በየስማቸው ተዘጋጅቷል። በየስማቸው ተዘጋጅቶላቸዋል። ጫማቸው ደግሞ እጃቸው ላይ ራሳቸው ጋር ነው ያለው። በዚህ መልኩ እንግዲህ እንደዚህ አሽገን እንዳይቸገሩ የኔ ተበበ የኔ ሰፋ እንዳሉ በተለካላቸው መሰረት እንዳለቀ ስማቸውም እዚህ ላይ ስላለ እዚህ ላይ ያለውን ስማቸውን አይተን እዚህ ላይ ያያይዘን በዚህ መልኩ ነው መሰጣቸው። ኡስታዝ እንዴት ነው ወደዚህ ወደ በጎ ምግባር ውስጥ የገባኸው? ያው እንግዲህ ይሄ የዚህ አይነት መልካም ስራ ብዙ ነገር ሊያነሳሳሽ የሚችል ነገር አለ። እንግዲህ ታዳጊዎቹ እንዳይሻቸው ማጆሪቲው አባት የላቸውም። አባት የሞተባቸው ልጆች ናቸው። እንደኔ አይነት ላይፍ ማንንም እንዲያድግ አልፈልግም። ተሻለ ሆኖ ቢያድጉ ደስ ይላል። ያው አንድ ችግር ችግሩ ባንቺ ቢቆም ደስ ይልሻል። አልሐምዱሊላህ ቆመዋል ብዬ አስባለሁ በእኛ ቢሮ። ያው ይሄ ማለት ግን የአዲስ አበባን ኦር የኢትዮጵያን ችግር ፈታን ሳይሆን ሞዴል ሆነን ግን ሌሎቹም የዚህ አይነት ስራ ከሰሩ የብዙሃን ችግር ምክንያቱም አንድ ሴት እንደሚታወቀው በህይወትም እያለ ባሏን እኮ ወጪ ለመጠየቅ ብዙ የሚያፍሩቶች አሉ። ባህላችንም አይናፋርም ስለሆነ እህቶቻችን ማለት ነው። ከዛ አንጻር ባሏ ደግሞ የሞተባት ሴት እንዴት ትቸገራለች ብሎ በጣም ከባድ ነው። ስለዚህ ሄዳ እንባዋን የሚጠርግላት ቢሮ ያስፈልጋታል። የግድ አንድ ሰው እንባውን ሲያፈስ ገንዘብ አይደለም የሚፈልገው የሚያዳምጠውም ሰው ይፈልጋልና ብዙም እናዳምጣቸው እህቶች ስለሚያስፈልጉ ያ የመጀመሪያ መነሻዬ ነው። ዛሩ በኋላ ታስተካክያለሽ። ያው እንግዲህ ሁለተኛ አይ ስማቸውን ስለምናቀው አሁንም ዲ ኦሽ ሁለተኛ ሃይማኖታዊ ግዴታ ነው። የዚህ አይነት ስራ መስራት የሚያንቀባረን ጉዳይ ሳይሆን ግዴታችን ስለሆነ የመስጠት ግዴታ አለብን። አዎ ያቱን በሩን ቆልፎ የሚኖርና ለላይፉ ብቻ ዙሪያ የሚጠምጥም የሚኖር ሰው ኑሮ አልጀመረምና ወደ ኑሮ መጀመር መግባት ያለብን ይመስለኛል። በጣም ደስ ይላል ኡስታዝ። ምን ያህሉን መተንበታል? ምን ያህል ግባችንን መተናል ብለህ አስባለህ ግን ከጀመራችሁ በኋላ? ያው እንግዲህ የሰው ፍላጎት እንደምታውቁ ብዙ ነው። ነገር ግን እኛ ይሄ ነገር አይጠብቁም እነሱ የመጡት ልጆቻችን አልብሱልን እርዱልን ነው። እኛ ደግሞ እናትን ምትረሽበት አንጀት ኬት ነው የሚመጣው። ከቱም እንደ እስልምና አስተምሮ 75% ያላት እናት ናት 25% አባት ነው። ሐቋም ይበልጠው የሷ ነው። አሁን ይሄ ሁሉ ማድረገን ለእናቶቻችን ያንድ ቀምጧን እንደማንከፍል እናቃለን። ቢያንስ ለመቀነስና አምሮአችን እንዲቀለን እንጂ እናትም በምንም ነገር ብታስደስቻት በምንም ዋጋት ከፊው ማን ያግዛቸዋል? በዚህ እርዳታ ውስጥ ያው አንደኛ አባላት አለ። ምን ያላችሁ? እኛ ስፖንሰር ያዙ ከሺ በላይ ናቸው። አባላት ግን ቋሚ አባላት በየወሩ እናግዘው 700 ወንድሞችና እህቶቻችን አሉ። በየወሩ በመናዋጣው 2200 ብር ያው 200 ብር ለኔና ላንቺ ቀላል ነው። እዛ ቦታ ግን ሲሰባሰብ ታሪክ እንደዚህ ይሰራል። በጣም ምን ይስማሃል ግን አሁን እንደዚህ አይነት ነገር ውስጥ ነው ያለው ብሎ ማለት ይሄ የህሊና እርካታው መጠኑ ምን ያህል ነው? የሚያሳዝነው መጠን የለውም። አሁን የዚህ ደስታ መጠኑ የለውም። እኔ ብዙ ሰው ደስታ ይፈልጋልና አክም ቤትም ከመሰቃዩ ሌላ ነገር ውስጥ ከመሰቃዩ አንድ አሮጊት ቢይዙ والله ደስታ ያገኛሉ። ግን የእውነት ግን መዝናኛም መደሰቻም ግን እነዚህ ሰዎች ናቸው። ስለዚህ እኔ በዚህ አጋጣሚ እኛ ሞዴል ነን ብለን ካሰብን እስቲ ይሄን ፕሮግራም እንኳን የሚከታተሉ ወንድሞቻችን አንድ እናታችን ይሄን ይዘን ብንገባላት እንኳን ይሄን የሚያክል ልብስ ትልቅ ነገር ይቀርና ኪሎ ቡናም ገብቶላት እናት ምሰጠው መንፈስ ምን እንደሆነ ሁላችንም እናባለን። ትንሽ ነገር ነው የሚያስደስታቸው። ትንሽ ነገር ልባቸው ነው የሚከፍተው። እንግዲህ አሁን
የልደት ፕሮግራም ዛጋለም አንደኛ እናቶቼን እንኳን አደረሳችሁ በአጠቃላይ ላልኳቸው ሁለተኛ ለዚህ ስራ ደግሞ ወገዛ ያደረጉ እህቶች ስላሉ አምስት እህቶች ካንድ ቤት ነው ሁሉ ጨርቃቸውን ይሰጡት ከዛ በኋላ ነው ጫማ አዲስ ጨርቅ ነው አይደል የገዙ የሚሰጡት የተለበሰ አይደለም ማየው አዳዲስ ነው በነገራችን ለኛ ቢሮ ለሌላም ጊዜ ስለሚጠቀማል አሮጌ ልብስ አንቀበል አሮጌ ልብስና በፌስታል ምናምን ነገር አይደለም ምክንያቱም ለአላህ የሚሰጠው ቆንጆ ነገር ነው መጀመሪያ ይሄ ስጦታ የሚሰጠው ለአላህ ነው እኮ ለሰው አይደለም ያያችሁ ያላችሁ ቸኮሌቱን ነው ያያችሁ ያላችሁ ያያችሁ ነው አይደለም ቸኮሌቱን ያያችሁ ያላችሁ አይደለም አንዴ ደግሞ እስቲ እኔ ነኝ እኔ ካላያችሁ ቸኮሌቱን ስለማልሰጣችሁ ዛሬ ደስ አላችሁ አዎ ለእናንተ ለኢድ ተገዛላችሁ ልብስ አይደለም አዎ ዛሬ ለማን ተገዛ ደስ ይላል ለእናታችን በመጋዛታችን ደስ ብሎናል ብትሉ እስቲ እጃችሁን አውጡ እኮ በጭብጨባ ይገለጹታ አጨብጭቡ ያሉት የሥራ ባልደረቦች ናቸው እኔ ፊት ለፊት አጋልጠውኝ እንጂ እሷ አላጋልጥም ብላለች እኮ ያው እዛው እነሱ እዛው ሰማይ ቤት እንጋለጥ ብለው እኔ አጋልጠውኝ አችግር የለም እንደዚህ እንኳን አደረሳችሁ ባልደረባ ወጭቻችን ናቸውና ዞችን ለውጥ ኢታቅ አቅታል ባለህ አቅም ሰዎችንም ያስተባበርክ አንተም ብዙ ርቀትን እየሄድክ እንግዲህ እንደዚህ ደስ የሰዎችን ደስታ ያሳየህን ያለውና ይሄ የመረዳዳት ባህላችን እንዴት ታየዋል በተቻለው መጠን አሜን መረዳዳት የሚለው ነገር ከትልቁ አይደለም ተጀምረው አሁን እኔም አንቺም ልጆች ካሉ መስጊድ ወይም ቤተክርስቲያን ሲሄድ 10 ብር ሰጥተሽ አንድ አንድ ብር እንዲሰጡ ማድረግ ተጀመረ ከተከተ ከዚህ ነው የሚጀምረው ይሄ ከትንሽ ለካስር ብር ሲዛን ድብር መስጠት ካልጀመረ 1 ሚሊዮን ብር ሲት ሲኖር 1000 ብር መስጠት አይችልም ተጽዕኖ የሚፈጥር ነገር ተቋም ያስፈልጋል ባንድ ሰፈር ውስጥ ያ ነገር ከተፈጠረ ምክንያቱም እኔ በጣም ምስኪን ቤተሰብና የምስኪን ሰፈር ላይ ያለ ነው እዚህ አይነት ነገር ውስጥ መለወጥ የምትችዩ ብዙዎቹ መለወጥም የምትችዩ የዚህ አይነት ነገሮችን ሰፍተሽ ስገቢ ሰው ላይ መስራት በተዘዋሪ ሀገርን መደገፍ ነውና ሀገር ምንድናት ላንተ ያው እንግዲህ እዚህ ሁሉ ጥይት ሀገር ናት ሀገር በሌለበት ምንም ለሰበክ የሚያለ መስበክ አይችልም ልብላም ላብላም ያላችሁ ማለት ያበላ መብላት ይችላል ሀገር ደግሞ ከሌለ ይሄ ሁሉ ነገር ይመጣም ሰው የለም ተታዘጋጁም የለም ይሄንም ነገር ደግሞ ፕሮግራም አርገሽለት ምሰሪ ነገሮች ምንም የለም ያለንም ደግሞ እኔ ማንቺ አንድ ሀገር ናት ሀገራችን አንድ ሀገር ናትና እቺ ነገር እንግዲህ እኔ አንቺ በጋዜጠኝነት ተገለግየው እኔም ደግሞ አላህ በሰጠኝ ከገለገለ እዛ ጋር የሚያለው ነገር ከሰራ አገር በእንደዚህ ነው የሚቆም ሁሉም በየር በተሰማራበት ባየር ባለበት በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንግዲህ ያው መለመሽኩሩና ስለያሽኩሩላህ ነው ሰውን ማያመሰግን ሰው አላህን አይመሰግንም ነውና እኛ ለለውጥ እንስራ ወይ ሜሲር ለናምን ጊዜም ስንላችሁ ከጀርባችን ጥሩ ህሶች አሉ
ለነሱ ለሀገራችንም ሰላሙን አላህ እንዲያመጣልን ዱዓ አድርጉልን። እናንተ ደግሞ እጃችሁ ዘርግታችሁ አሚን ትላላችሁ። እሺ አሰላሙ አለይኩም። ወጣን በሰላም እንግባ አሚን። ያ ረቢ ኢላሂ አሚን። ኑራን ብስ አሚን። ኑራን ብስ አሚን። ወጣን በሰላም ግባ አሚን። ወጣን በሰላም ግባ አሚን። አላህ ይከተልህ አሚን። ያ ረፋን በረካ ሸማ አላህ ልብስ አሚን። አላህ ይይ አሚን። መካ መዲና በዘየሩበት አሚን። ሰግደው በለመኑበት አሚን። ዱዓ ባረጉበት አሚን። አላህ ይምላልህ አሚን። አላህ ይምላልህ አሚን። ኡስታዝ እንግዲህ አረፋን በአል ምክንያት በማድረግ ውስን ያለች ውሎ ከወገኖቻችን ጋር እንድናሳልፈው ነውና በጣም ደስ ይላል። እየተረዳዱ ሰዎች እየተደሰቱ ማየት በዛ ሁኔታ ውስጥ መዋል ደስ የሚል ስሜት ይፈጥራል። አብሬ ስለዋልኩ ውሎውን ስለአጋራህኝ በጣም ደስ ብሎኛል። አመሰግናለሁ። ውሎችን ጥሩ አሳልፈናል። ያው እንግዲህ ነብዩ አለይሂ ሰላቱ ወሰለም በሐዲሳቸው እንደነገሩ ለኸይሩ الناس ينفعكم አሉ። ከናንተ መካከል በላጫችሁ ሰውን የጠቀመ ሰው ነው ብለውናልና ይሄ ትልቅ ስጦታ ነው ለሁላችንምና ያጣም ሰው ትግስት እንዲያደርግ ያለው ሰው እንዲያካፍል ነውና ኢቢኤስም እንግዲህ በአላህ ስም በጣም እናመሰግናለን። ቢሮአችን በሚመለከት ብዙ ተግባራዊ ነገር ያው በተሰባይነታችን ከዚህ ጀምረናልና እንቀጥላለን። ያው አለን ምንላት ሀገራችን ጥሩ የሆነ ብዙ የሚያስተምር ጣቢያ ነውና አላህ እናንተን ያቆያችሁ የተሻለ መስራት አላህ ያርጋችሁ ይያርኩኝ። በቀጣይ እንግዲህ ብዙ ስራዎች ስላሉ ቢሮ በዛ ሂደት እንገናኛለን። በጣም አመሰግናለሁ። በጣም አመሰግናለሁ። ለለውጥ እንስራ ማህበር መስራች ከሆኑት ኡስታዝ ኑሩ ጋር የነበረን ውሎ ይሄን ይመስል ነበር። በድጋሚ ለእስልምና እምነት ተከታዮች መልካም ያረፋ በዓል እንዲሆንላችሁ እንመኛለን። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። እቺ ሰብስክራይብ የምትለው ምልክት በመጫን ቤተሰባችን ይሁኑ።